እናት አባቴ ባይኖሩ ማዲንጎ ሆን ያለበት ደረጃ ላይ ይደርሳል ይላል። ስለዚህ እናት አባቴን መልሼ የነሱን ጉልታ የመክፈል ግዴታ አለብኝ ሁላችንም አለብንና እናት ለአባቴ ትልቅ የሆነ ክብር አለኝ ትልቅ የሆነ ፍቅር አለኝ። መጀመሪያ ወደዚህ ሙዚቃ ውስጥ ገብቼ አዲስ አበባ እናት ለአባቴ የሆነ ነገር ሳላደርግ እንኳን መኪና መግዛት አልወድም ነበር ማለትም የነሱን ጉልታ መክፈል ስላለብኝ አሎ ሄሎ ፋሲል አሎ እግዚአብሔር ያጽና እንደው ሀዘንህንም እንድትገልጽ ነው የደወልኩት። እህቶቼን ደግሞ በጣም ነው ወዳቸው። እህት ወንድሞቼ ጥሩ ደረጃ ላይ ነው ያሉት። ያው ቲጂም እንደምታቃት ጎበዝ ፋይነች ህዝብም ይወዳት ራስዋን እያለች ጎበዝ ነች። ትንሽም ወንድሜ እንደዛው። ሁሉም ግን መጀመሪያ ነው አዲስ አበባን ስመጣ ነው ሁሉም ሰው የመጣው። What are they looking at?